እሺ ይሄንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ተገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናት እንመኛለን። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይሄንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይሄንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው። ለአስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ተገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናት እንመኛለን። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይሄንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይሄንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው ለፖሊስ እጇን የሰጠችው። በቦታው ላይ የነበሩ ሰዎች ደግሞ ሁኔታውን ሲገልጹ የልጅቷን ሁኔታ አይተው እንኳን ሰው የገደለችና እንቁላል የሰበረች ያህል ድንጋጤ የላትም ሲሉ ነበር። ይህ ከባድ የሆነ የስነ አእምሮ ችግር ነው። ሳይኮፓት ይባላሉ እንዲህ አይነት የስነ አእምሮ ችግር ያለባቸው ሰዎች። ከተወሰነ ጊዜ በፊት ምናልባት ካያችሁት አላቅም፣ ዶክተር ዮናስ ላቀው የስነ አእምሮ ሐኪም ይህንን ተናግሮ ነበር። በራሱ አካውንት የተናገረውን እስከ መጨረሻው ሰው ከተወሰነ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ አእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ የሚል አነጋገር ነው ያለው። በቃ ኢኖሰንት ሉኪንግ ነው፣ እንደ ወንጀል የሚሰራም አይመስላችሁም። ስታዲያ ወደ ተከሰሰበት ስንገባ አክስቱን ገድሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ እቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን እቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበር። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርኅራኄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። ሳይኮፓት ይዋሻሉ፣ ያጭበረብራሉ፣ ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? ዴይ ሃቭ ፋሳድ ኦፍ ሳኒቲ ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው። ከላይ ግን ሲታዩ ደህና ሰው ፋሳድ ኦፍ ሳኒቲ ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው፣ ሁለተኛው ንግድ ነው፣ ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም፣ በቃ አሜን ነው የሚለው፣ ፈሪሃ እግዚአብሔር አለበት ምእመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን ሳይኮፓት ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋል። የራሳችን ሲሆን ነው የምንሸወደው። ማለት አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ ቫዮለንስን ኢንሳይት ሲያደርጉ ምናምን ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባ እና እነሱ የፈለጉትን ማድረግ ይችላሉ። ንግድ ውስጥ እንግዲህ የሳይኮፓትስን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮች ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ ፒራሚድ ስኪም የሚባለው ወይም ፖንዚ ስኪም ውስጥ ይሳተፋሉ። ብዙ ሰዎችን ኢንቮልቭ አድርጎ ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ ሳይኮፓት በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው፣ ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሰላም ሰላም ሰላም፣ እንደምናላችሁ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ሙልት ትርፍርፍ ይበል። ውድ የሀገሬ ልጆች፣ ውድ የሀገሬ ኢትዮጵያና ኤርትራ ልጆች ሰላማችሁ በያላችሁበት ሙልት ትርፍርፍ ይበል። እንግዲህ ሰሞኑን የሰማነው ዜና እያየነው ያለነው ነገር በጣም ለአይምሮ የሚዘገንን እና ለመቀበል የሚያስቸግር ነው። ከአይምሮም ሊጠፋ የሚችል አይደለም። እንግዲህ እግዚአብሔር ያጽናቸው፣ ማቀዝቀዣውን ይላክላቸው። እናትና አባት እንደው ሰው ይሆናሉ ብዬም አላስብም። እንዳየነው ከሆነ የናሆም እናት ዘንድሮ ቀርባለች በሚዲያ ላይ። ባለፈው ዓመት ጋዜጣ ሁሉ አስዋውጄ ነበር ብላለች። እንግዲህ ያስባችሁታል፣ የዘጠኝ ዓመትን ልጅ አፍና ገላ ሁለት ዓመት ከሶስት ወር ሲፈረድባት፣ ይሄ የፍርድ መላላት በጣም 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 መጥበቅ አለበት። ጉዳዩን የሚመለከታቸው የህግ አካላቶች ማጥበቅ አለባቸው። አንድ ሰው በህግ ሲቀጣ ነው ሌላው መቀጣጫ የሚሆነው፣ አለበለዚያማ ችላ ይላሉ። ብዙ ጊዜ አይተን ከሆነ
ህግን እስር ቤትን የሚፈራ ሰው የለም፣ ብዙ ጊዜ እንዳያችሁት ከሆነ ማለት ነው። እንደውም የሚሉት ምንድን ነው፣ አንዳንድ ወንጀለኞች መታሰርን እንደ ጀብዱ ነው የሚያዩት። ጀብዱ ሰርተው የታሰሩ ሁሉ እስኪመስላቸው ድረስ ያስባሉ። ስለዚህ መታሰር ብቻ ሳይሆን ፍርዱ በትክክል በሂደት መሰራት በቃ ፍትህ፣ ወንጀለኛ መቀጣት አለበት፣ ተበዳይ ፍትህ ማግኘት አለበት፣ ግድ ነው። ፍትህ ትንሽ የልብ እረፍት እንኳን ቢገኝ ለማለት ነው እንጂ ፍትህ በማግኘቱ የነዛ ሰዎች ነፍስ ይመለሳል ማለት አይደለም። የነዚህ ጩጬ ጨቅላ ህጻናቶች ይመለሳል ማለት አይደለም። ግን ሞት በእነዚህ ልጆች ይብቃ። በቃ አሁን የጤና ባለሙያው እንዳለው ከሆነ እንደዚህ አይነት ሰዎች በየቦታው ተሰግስገው አሉ። ስለዚህ መጠንቀቅ ነው ያለብን። ሲገኙ ደግሞ በጤንነታቸው ጉዳይ ለእነሱ የሚሆን ሕክምና በፍጹም የለም፣ የሚያዋጣው ማሰር ነው ብሏል። ማሰር ሲባል ያው ነገም ከነገ ወዲያ እንትን ማለታቸው ስለማይቀር ነው። ግን በአይምሮ ችግር ነው ተብሎ ደግሞ ከፍርድ መጓደል የለበትም። ምክንያቱም ፈልገውም ሆነ ሳይፈልጉ እነዚህ ሰዎች የአንድን ሰው እነዚህን በተለይ የነዚህን ጨቅላ ነፍስ አጥፍተዋል አይደል እንዴ? ነገም እኮ በአይምሮ ሰበብ ከእንትን ካለ ነገም ሌላዋ ተነስታ ደግሞ እንደዚህ ማድረጉ አይቀርም። ለምን? ወንጀለኛ አልተቀጣማ። ቅጣትን ስለማይፈሩ ከማድረግ ምንም ወደኋላ የሚላቸው ነገር የለም። በሰው ላይ መፍረድ በጣም ይቀላል። በሰው ላይ በጣም መፍረድ ይቀላል። ግን ቢሆንም የእነዚህ ልጆች ነፍስስ የእነዚህ ልጆች ደምስ ምንም ታግለው የማያመልጡ ከጩኸት በቃ ከለቅሶ ውጪ ምን እያደረገቻቸው እንዳለች እንኳን እኮ አያውቁ። እንግዲህ አስቡ፣ ሁለት እህትማማቾች አጠገብ ላጠገብ ተኝተው በአንዴ ሁለቱንም ጸጥ አርጋ ስትሄድ በጣም ለአይምሮ የሚዘገንን ነው፣ ጭንቅላት የሚከብድ ነው። ያው ህይወት ይቀጥላል፣ እንኖራለን። መቼም ራሳችንን አናጠፋም። ቤተሰብም ቢሆን እንደዛው ነው፣ እንኖራለን። በኖርንበት ሰዓት ደግሞ ግድ ለሌሎቹም ለህፃናት ገና ወደዚህ ምድርም የሚመጡት ለመጡትም የተደላደለ ነገር መፈጠር አለበት። አለበለዛማ ወላጆች እኮ ልጆቻቸውን በስቃይ የተሳቀቁ ሊኖሩ ነው ማለት ነው። እንግዲህ እንዴት ነው የሚቻለው? ማንን ታምኖ ነው? ማንን ነው ማስገባት? ሰው ሳይሰራ ልጁን ቁጭ ብሎ መጠበቅ አይችልም። እንግዲህ ግድ መስራት ያስፈልገዋል። ልጆች ከመጡ ደግሞ ግድ ነው መስራት ያስፈልጋል። ስለዚህ እህትና ወንድም አይገኝም። ስራ ፈተው ልጮጮዎቹን ሊጠብቁ ስለማይችሉ ግድ ሞግዚት ያስፈልጋል፣ ሰራተኛ ያስፈልጋል። ግድ የምናውቀውም ብቻ አይደለም፣ የማናውቀውም ነው የምናስገባው። እንደዚህ አይነት ነገር ደግሞ በተፈጠረ ሰዓት እንዲህ አይነት አጋጣሚ ሲመጣ ይህንን ወንጀል የፈጸመው በአስቸኳይ እርምጃ መወሰድ አለበት። በቃ በአስቸኳይ እቺ ልጅ ብትሰቀል እነዚህን ልጆች አትመልስም። ግን ነገ ደግሞ እንደዚህ አይነት ጥፋት የሚያጥፈው ሰው ሊማርበት ይችላል። እንደዚህ ይደረጋለው እንዴ ብሎ ላያደርግ ይችላል። አያደርግም። ያ ፍርሃት ስላለ ማለት ነው። ማንም ሰው ነፍሱን ማጣት ስለማይፈልግ፣ ስለዚህ ቅጣት መቀጣት አለባት ልጅቷ። እነዚህስ ነፍስ አይደሉ እንዴ? እነዚህ ነፍስ አይደሉ? ያልፈጠረችውን በእጇ ያልሰራችውን ነገር ስታጠፋ፣ በእጅ የተሰራ ሸክላ እንኳን ለመስበር ይከብዳል። በገንዘብ የምንገዛው እንኳን ስኒ ሲሰበርብን እንትን እንላለን። እሷን እንቁላል እንኳን የወደቀባት አይነት ስሜት የላትም ነው የተባለው። ይሄ ደግሞ የአይምሮ በሽታ ነው። ግን በአይምሮ በሽታ ሰበብ ደግሞ ፍርድ መተጓጎል የለበትም። ሰውየው አክስቱን ገደለ ተባለ አይደል? አክስቱን ሲገድል ግን መጥቶ ምንም ይሆን አልመሰለውም ነው የተባለው። እኔ እኮ ዝም ብዬ ራሷን መትቻት ስትስት እቃዋን ልወስድ ነበረ። እንደውም ደግሞ መቷት ከሞተች በኋላ ሁሉ እሷ በተኛችበት ዛሬ ሰዋን አጋድሞ እሱ እቃውን ያዞር ነበረ፣ እቃውን ይወስድ ነበረ። እንደዚህም አይነት አለ። ስለዚህ እንደነዚህ አይነት ሰዎች በየቦታው ተሰግስገው የሚገኙ ከሆነ እኛ እንዴት ነው ፈጣሪያችን ይጠብቀን እንጂ እንዴት ነው ልጆቻችንን ራሳችንን መጠበቅ የምንችለው? ይሄ ነው እኮ ሁለት ሆኖ ተኝተው እኮ አንደኛዋ ሞታ የምትገኝበት ዘመን ላይ እኮ ነው የደረስ ነው። በተኙበት አፍኗት እንግዲህ አንድ በካርቶን በመሀል አዲስ አበባ በመዲናችን ነው እንግዲህ በካርቶን አስፓልት ዳር ላይ የሴት ሬሳ ተቀምጦ የተገኘው ይሄ የቅርብ ጊዜ ትውስታችን ነው። መቼም የሚረሳ አይደለም። እንደ ዛሬው ሚዲያ
ስላልተቀባበሉት እንግዲህ አሁን የዚህን የዘጠኝ ዓመቱን ልጅ ራሱ አሁን ዛሬ እንደ አዲስ ነው ሚዲያ እየተቀባበለው ያለው እንጂ ምንም ትኩረት አልተሰጠውም ነበር። በጋዜጣ ሁሉ አሳውጅ ያለው አለች እንግዲህ እናትየዋ።